እና ሁለት እስላሞች ነን። አጋጣሚ ሆኖ ኦርቶዶክሶች አልነበርንበትም። ኦርቶዶክሶች ሰው እንኳ ሲሞት እንዴት በክብር መሸኘት እንደሚችሉ ነግራቸዋል። ያስቀናል ስርዓቱ። የአንድ ቀን አይደለም የነበረ ካፒታል በስርዓት በዜማ በቅኔ ተጋጅተው መኪና በሚል መንገድ አባታቸው ይሸኛል። ይህ ሶሻል ካፒታል ነው። ሰውን ስትሾመው አባ ስታደርገው ወይም ቄስ ስታደርገው ብቻ ስርዓት ኖሮ አገልግሎ ደግሞ ሲሞት ስትሸኘው ስርዓት ባይኖር እኛ እንኳ ሰው ሲሞትብን እንደ መንግስት አይታችሁ ጎል ፕሮቶኮል የለንም እኮ። ዛሬ ያየነው ትልቅ ትምህርት ነው። እነዚህ ሶሻል ካፒታሎች በእምነት አይን ሳይሆን በመማር አይን ማየት ነው። እኔ እንትነኝ ሳይሆን ይሄ ነገር ጠቃሚ ነገር ነው። ሰውየው ትናንትና አርፈው ዛሬ ቅኔ ተዘርፎ በዜማ ተደርጎ ሰው ሳይዛባ በዚያ መንገድ በስርዓት ሽኝት ማድረግ ማለት ቀላል ነገር አለ። እነዚህ ነገሮች አፕሪሼት እያደረግ